ሰላም ሰላም፣ እንዴት ናችሁ? ውድን የተከበራችሁ ቻናላችን ቤተሰቦች፣ ዛሬ ባበደ በአሪፍ ኦንላይን ስራ መጥቼላችኋል ማለት ነው። አሪፍ ነው፣ በጣም በጣም እንደምትወዱ ተስፋ አድርጋለሁ። የሚገርም ኤርድሮፕ ማለት ነው። እሺ፣ ሶ ለቻናሉ አዲስ ከሆነ ሰብስክራይብ ማድረጉን አይርሱ። የነበራችሁ ደግሞ ላይክ አድርጉት። እስቲ ላይክ ላይክ እስቲ አድርጉት። ላይክ አያስከፍልም፣ ሰብስክራይብ የማያስፈልግ የሚጠቅማችኋል እንጂ አይጎዳችሁም። ትንሽ ደቂቃ ነች፣ አዳምጣችሁ ስራችሁን መጀመር ትችላላችሁ ማለት ነው። ያበደ ኤርድሮፕ ማለት ነው። ወደ ዌብሳይቱ እንሄዳለን። የዚህን ዌብሳይት አድራሻ ዲስክሪፕሽን ቦክስ ላይ አስቀምጥላችኋል ማለት ነው። ሶ እሺ፣ እዚህ ጋር ኢሜይላችንን እንሞላለን። እዚህ ጋር ኢሜይል እንሞላለን። ስለዚህ እኔ ኢሜይል እንሞላለሁ ማለት ነው። ክሊክ አም ኖት ኤ ሪቦት የሚለውን ክሊክ እናደርገዋለን። ራይት መሆን አለበት ማለት ነው። ስለዚህ እችኛዋን ክሊክ እናደርጋት። የስ ጊቭ ሚ ማይ 10 ሲሆን ፍሪ ኪንግ ቶከን ናው የሚለውን ክሊክ እናደርገዋለን ማለት ነው። ስለዚህ ትንሽ እንጠብቃለን ማለት ነው። ስለዚህ ወደ እንትን ዋሌቴ ልኬ ላለው ብሎኛል ማለት ነው። ስለዚህ ኢሜይላችን ሌለን ኮዱን ይዘን መምጣት ይጠበቅብናል ማለት ነው። ስለዚህ ክሊክ አረጓለሁ። ኢሜል የተላከልኝ ኢሜል ላይ ክሊክ አረጓለሁ። ሪፍሬሽ፣ አሁንም ሪፍሬሽ አረጓለሁ። ሶ እንደምትወት ከላይ መቶልኛ ማለት ነው። ክሊክ አረጓለሁ። ስለዚህ ቬሪፋይ የምትሏን ችኛን በተን ክሊክ እናረጋታለን ማለት ነው። ስለዚህ ቬሪፋይ እናረጋለን ማለት ነው። አውቶማቲካሊ ወደ ዌብሳይት ወስዶን ራሱ ቬሪፋይ ያረጋል ማለት ነው። ከላይ ፈርስት ኔም የሚለው ላይ ስማችሁን ጽፋላችሁ። እኔ ቤቢላክ ስለሆነ ቤቢላክ ለዋለሁ ማለት ነው። እናንተ ዩዘር ኔማችሁን መጻፍ ነው። ስለዚህ እኔ ፋዘሬ ስም ሶሎሞን ስለሆነ ሰለሞን ለዋለሁ። ኢሜይሉ አውቶማቲካሊ ይሞላል። ፓስወርድ እንሞላለን። ኦኬ፣ እሺ፣ ፓስወርድ ሞልቼ እችኛዋን ክሊክ እናረጋታለን ማለት ነው። ምኖቴሪ ቦት ምትለዋን ክሊክ አርግተን ራይት መሆን አለባት ግዴታ። ሶ መጨረሻ ስቴፓችን ጨርሰናል። ስለዚህ አፕዴት የሚለውን ክሊክ እናደርገዋለን። እንጠብቃለን ማለት ነው። አፕዴት የሚለውን ከነካ ነው በኋላ ሶ ዩር ፕሮፋይል ሀስ ቢን ቼንጅድ ሰክሰስፉል ብሎኛ ማለት ነው። ስለዚህ ፓስወርድ ሴቭ አደርጋለሁ። አሁንም ከላይ ያለው ዳሽቦርድ ኔክስ አደርጋለሁ ማለት ነው። ስለዚህ ዩር ኪንግ ቶከንስ ይለኛል ማለት ነው። ቶከን ይዘናል። ስለዚህ ሪፈር የምትሏችኛ እዚህ ጋር ሪፈር የምታደርጉት ለሰዎች ኮፒ ታደርጋላችሁ ማለት ነው። አሁን ለሰዎች ሼንድ ማድረግ ትችላላችሁ ማለት ነው። ስለዚህ አውቶማቲካሊ የኔን አገር እዚህ ጋር እንደምትወት አገሬን አውቶልኛ ማለት ነው። ስለዚህ ከላይም አድሚን ሚል መቶልኛል ማለት ነው። ሚል ተልኮልኛል። እዚህ ጋር እንደምታዩት ዌልካም ቱ ዘ ኪንግ ላይፍ ሄር ኤ ዌልኮም ቪዲዮ ፍሮም አውር ሲኦ ኤንድ ፋውንደር ምርሎስ ካስፖር ዳን ዌበር hcww.com ዩር ሶች ታውዘንድ ፍሪ ኪንግ ቶከንስ አር ክሬት አምዩር ባኮ ሜክ ሹር ኤ ሎጊን ቼክ ዘም ናው ኦኬሽ። ስለዚህ 10,000 ቶከናችን አግኝተናል ማለት ነው። ከዛ በኋላ ቴሌግራም ግሩፓቸውን አሊያም ጆይን ማድረግ ይጠበቅብናል ማለት ነው። ስለዚህ ቴሌግራማቸውን ጆይን እናደርጋለን ማለት ነው። እንደምታዩት ቴሌግራማቸውን ጆይን እናደርጋለን ማለት ነው። እዚህ ጋር እንደምታዩት መጠየቅ ትችላላችሁ። ያልገባችሁ አንዳንድ ነገሮች ካለ እዚህ ጋር የሚለቀቅ ይሆናል። እዚህ ይሄ ባለቤቱ ነው፣ አውነሩ ነው። ይሄ እንደምታዩት ያስታውቃል ባለቤቱ ነው። ቀደም እንደምትት ቪዲዮ ላይ እንዳያችሁት ነው ባለቤቱ ነው ማለት ነው። በና ጋይሶች በአንድ ሪፈራል የምታገኙት 10,000 ፍሪ ቶከን ፔር ሪፈራል ማለት ነው። ስለዚህ ይህን ኮፒ እያረጋችሁ ለሰዎች መላክ ትችላላችሁ ማለት ነው። አድሚን ፔመንት ኮንፊርም ታደርጋላችሁ። በኢሜይል ተነጋግራችሁ ዊዝድሮ ማድረግ ትችላላችሁ ማለት ነው። ችኛውን ኮፒ እያረጋችሁ ለሰዎች ላኩ። በጣም በጣም አሪፍ ወርክ ነው ማለት ነው። ስለዚህ አትጨንቁ፣ በጣም አሪፍ ስራ ነው። ታዲያ እንደዚህ አይነት አሪፍ አሪፍ ወርኮች ሳገኝ ለእናንተ ማቀርብላችሁ ይሆናል። ከእናንተ የሚጠበቀው ይህን ቻናል ሰብስክራይብ ማድረግ ብቻ ነው። በሌላ ቪዲዮዎች ድረስ እስከምንገናኝ ወዳችኋለሁ፣ ክብራችኋለሁ። ባይ